ሰላም ሰላም እንደምን አላችሁልኝ ውድ ተከታታዮቼ እኔ እግዚአብሔር ይመስገን ሰላም ነኝ እንኳን ወደ እኔ ቻናል በሰላም መጣችሁ ይያልኩኝ ዛሬ ደግሞ በጣም የሚጣፍጥ አልጫ የድንች ወጥ አሰራር ይዤላችሁ ብቅ ብያለሁ ድንች በካሮት አልጫ አሰራር እስከመጨረሻ ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስልከበስኳችሁ አሁን ወደ አሰራራችን ለአልጫ ድንች በካሮት አሰራር የሚያስፈልገን ግብአት ቲማቲም እንደዚህ ሽንኩርት ደቆ የተከተፈ ቲማቲም ተልጦ የተከተፈ ቲማቲም አንድ ሁለት ከፍ ከፍ ያለ ትልልቅ እንደዚህም ሽንኩርት ደግሞ አንድ በጣም ትልቅ ሳይዝ ያለው ቃሪያ ድንችና ካሮት በመጀመሪያ መጥበሻችን ላይ ሽንኩርታችንን እንጨምራለን ሽንኩርቱ በራሱ ውሃ እንዲበስል ምጥጥ ያረገ በሰል እንዲል እንተዋለን ከፈት ከደን ያደረግን እንዳይቃጠልብን እንጠነቀቃለን አልጫ ስለሆነ እንዳያረብን ማለት ነው ከዛ እንደዚህ የራሱን የሽንኩርቱን ውሃ እየጨረሰ ሲሄድ ምጥጥ ያደረገ ማለት ነው ዘይት እንጨምርበታለን የሚበቃንን ያህል ለምንሰራው የወጥ መጠን መጠነን እንጨምራለን ከዛ እንደዚህ አንድ ላይ ሽንኩርቱ ከዘይቱ ጋር አብሮ አንድ ላይ ጥብስ እንዲል እንተዋለን እያየን ቶሎ ቶሎ ማየት አለብን እንዳያርብን ቅጥል እንዳይልብን ማለት ነው በተለይ ደግሞ አልጫ ስንሰራ እንዳያጠቁርብን ሽንኩርቱ ከቀላብን ወይ ካረረብን ወጡን ያበላሽብናል ስለዚህ የተጠነቀቅን ቶሎ ቶሎ እያማሰልን እያየን እናበስለዋለን እንደዚህ ልክ ሽንኩርቱና ዘይቱ አንድ ላይ አብሮ ጥብስ ካለልን በኋላ ቲማቲማችንን እንጨምራለን ከቲማቲሙ ጋር ደግሞ አብሮ አንድ ላይ እንዲበስል አንድ ላይ በደንብ እንደዚህ ካዋድን በኋላ ካዋሃድነው በኋላ ክድን እናደርጋለን እየከፈተን እንደዛው እየከደነን አንድ ላይ እናበስላለን እናቁላለዋለን ከዛ ልክ በደንብ እንዲተቁላልቶ ቲማቲሙና ሽንኩርቱ ከዛ ካሮቱን ጨምርና ካሮቱንም ትንሽ ጠበስ እንዲል እንተዋለን ካሮቱ የተጠበሰልን ከሽንኩርቱ ከቲማቲሙ ጋር አንድ ላይ እናየዋለን እሱንም ቶሎ ቶሎ እናየዋለን ከዛ ግማሽ ሻይ ማንኪያ እርድ እንጨምራለን እንግዲህ እርዱን ስንጨምር እንደምንሰራው የምግብ መጠናችን ብዛት እያየን ነው ማለት ነው ግማሽ ሻይ ማንኪያ እርድ ከጨመርን በኋላ አንድ ላይ እንዲቁላላ ከተው ነው በኋላ መልሰን ውሃ ጠብ እናደርግበታለን በጣም ትንሽ ውሃ ከዛ እንደዚህ በደንብ አንድ ላይ ከተቁላላ በኋላ ነጭ ሽንኩርት እንጨምራለን ከነጭ ሽንኩርቱም ጋር አብሮ አንድ ላይ እንዲበስል እንዲዋሃድ ማለት ነው እንደዚህ በደንብ አንድ ላይ ሁሉ ነገር ከተዋሃደ በኋላ እናየዋለን እንደዚህ በደንብ አንድ ላይ ከዛ ድንቹን እንደዚህ በመታየት መልክ አዘጋጅቻለሁ ከካሮቱ ጋር ተቀራራቢ ሳይዝ በቁመቱ ማለት ነው ከዛ አንድ ላይ ድንቹን እንጨምርና አንድ ላይ በደንብ እናዋሃደዋለን በደንብ አንድ ላይ ማለት ነው ድንቹም ካሮቱም አንድ ላይ ከሶሱ ወይም ደግሞ ከቁሌታችን ጋር አንድ ላይ በደንብ እናዋህደዋለን ከዛ ውሃ ጠብ እናረግበታለን እንዳይዝብን ድንቹ እንዳያር ከዛ ቀስ እያለ እንዲበስል በደንብ እንካዋህድነው በኋላ ትንሽዬ የዝንጅብል ፓውደር ነው የጨመርኩ የተጠቀምኩት እሱን እንጨምርበታለን ካለዛም ደግሞ ዝንጅብል እርጥቡም ካለ እሱም መልካም ነው እሱ ደግሞ የበለጠ ቆንጆ ነው ትኩስም ወይ ፍሬሽም ስለሆነ ማለት ነው ከዛ እንደዚህ አንድ ላይ ሁሉንም ካዋሃድን በኋላ ድንቹ እንዳይፈራርስብን የተወሰነ በሰል ካለልን ከጠበስ ነው በኋላ የምንፈልገውን ያህል እንከልሳለን ለወጣችን ላይ ማለት ነው የሚበቃንን ያህል ከዛ እንደዚህ በምታዩት መልክ እንከልሰዋለን ከከለስነው በኋላ አንድ ላይ አብሮ እንዲንተከተክ ወይም ደግሞ አንድ ላይ በደንብ እንዲበስል ክድን ያረገን እናየዋለን ማለት ነው ከዛ ልክ ሁሉ ነገር ከጨረሰን በኋላ ጨውን ጨምራለን በመጨረሻ ጨው ለጣሙ ማለት የሚበቃው ነው አንድ ላይ እናዋህድና ለትንሽ ደቂቃ ከደን እናረጋዋለን እንደዚህ በመታወት ትክትክ ብሏል አሁን ወደ በስሎልናል ማለት ነው በመጨረሻ ቃሪያ እንጨምራለን ለጣም
አንድ ላይ እናዋህደዋለን። በደንብ ቆንጆ የሆነ አልጫ የድንችና የካሮት አሰራር ማለት ነው። የአልጫ የድንች በካሮት አሰራሪ ይህንን ይመስላል። አሰራሪን ከወደዳችሁት ላይክ ማድረግ እንዳትረሱ። ላይክ ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና ላይክ በማድረግ አበረታቱ፣ ደግፉ። አሁን ወደ ገበታችን እናቀርበዋለን። እንጀራ ላይ አልጫ ድንቻችን አውጥተን እንመገባለን ማለት ነው። ለኔ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ፣ ሼር፣ ላይክ፣ ኮመንት ያደረጋችሁ አበረታቱ፣ ደግፉ። እንዲሁ ደግሞ ሰብስክራይብ፣ ሼር፣ ላይክ፣ ኮመንት ያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ ይኸው የአልጫ ድንች በካሮት አሰራሪ ይህንን ይመስላል። በድጋሚ እንዴት እንስቲ ደግሞ ቀምሰን የምናየው ይሆናል። አንድ ላይ ካሮቱ በጣም አልበሰለም፣ ድንቹ ደግሞ ጥሩ ነው። ሁለቱ ሙክክ ብሎ አልበሰሉም። እንዴት እንደሚጣፍጥ ልነግራችሁ አልችልም። ሰርታችሁ ሞክሩት። በቀላሉ አልጫ ድንች በካሮት ሲያምረን በእንደዚህ መልክ በቀላል መንገድ አዘጋጅተን ልንመገበው የምንችል በጣም የምንወደው የሚጣፍጥ ምግብ ማለት ነው። በድጋሚ የአልጫ ድንች በካሮት አሰራሪ ይህንን ይመስላል። አሰራሪን ከወደዳችሁት ላይክ ማድረግ እንዳትረሱ። ላይክ ስታደርጉ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና ላይክ በማድረግ አበረታቱ፣ ደግፉ። ትወዱታላችሁ፣ ሰርታችሁ ሞክሩት። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁ በሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም